سلام ጤና ይስጥልኝ ክብራን የቲቢኤስ ቴሌቪዥን ተከታታዮች እንደተለመደው እንግዲህ ዛሬም በወቅታዊ ጉዳዮች ዙሪያ ውይይት ለማድረግ እንግዳ ጋብዘናል እንግዳችን በትግራይ ከሚገኙ ተቀናቃኝ ፓርቲዎች ውስጥ የሳልሳይ ወያነ ትግራይ ምክትል ሊቀመንበር አቶ አሉላ ኃይሉ ናቸው እንግዲህ ዛሬ ከአቶ አሉላ ኃይሉ ጋር በሀገራችን እያጋጠመ ስላለው የፖለቲካ ቀውስ በትግራይ ስላለው አጠቃላይ የፖለቲካ እንቅስቃሴ እንዲሁም የፕሪቶሪያ ውል አፈጻጸምና የፕሪቶሪያ ውልና አፈጻጸሙን በተመለከተ ቆይታ እናደርጋለን አብራችሁን ቆዩ እንግዳችን እንኳን ደህና መጡ እንኳን ደህና ቆያችሁ መልካም አቶ አሉላ እንግዲህ ነጻ ሀገረ ትግራይን ከመያቀነቅኑ የፖለቲካ ኤሊቶች ውስጥ ነውትና እስቲ አሁን አጠቃላይ የትግራይን የፖለቲካ እንቅስቃሴ እንዴት ያዩታል በተለይ ደግሞ ከፕሪቶሪያ ውል ስምምነት በኋላ ትግራይ እንዴት አለች ማለት እንችላለን ያው አመሰግናለሁ እንግዲህ እድሉን ስለሰጣችሁኝ የትግራይ ፖለቲካ ሁኔታ በተለይ ትግራይ ውስጥ ያለው ፖለቲካ ሁኔታ በዋናነት በህወሓት ዶሚኔት የተደረገ ነው። ካሁን በፊትም የነበረው አሁንም ያለው እንግዲህ ፖለቲካ ስንል ስርዓቱን ይዞ ያስተዳደረ ያለው መንግስት ምን አይነት የፖለቲካ ሂደት እንዲኖር ይፈቅዳል ከሚለው አንጻር ስናየው ያው ካሁን በፊትም ያንድ ፓርቲ ሲስተም ነው የነበረው አሁንም ከጦርነቱ በኋላም ይሄን ቀጥሎ በጊዜ አስተዳደር ስምም አንድ ፖለቲካ ፓርቲ የተቆጣጠረው የፖለቲካ ስፌር ነው ያለው ከዛ አንጻር ስናየው ካሁን በፊት የነበሩት የመሰብሰብ ሐሳብን በነጻ የመግለጽ ሐሳቦችን ለህዝብ የማቅረብ እነዚህ መብቶችን በሙሉ ያው ይሄ ስርዓት ካም በፊት እንደነበረ ባህሪው ካልክሎ ነው ያለው ማለት ነው ስለዚህ የትግራይ ፖለቲካ ፓርቲ ፓርቲዎች እንቅስቃሴያቸው በጣም የተወሰነ ነው ይሄ መብታችንን ከሚከለክል አካል ጋር ያው የግድ ትግል መግጠም ስላለብን ሰላማዊ ፖለቲካዊ ትግል እያካሄድን ያለበት ሁኔታ ነው ያለው ስለዚህ የፖለቲካ ምህዳሩ ምንም ለውጥ ያለበት አይደለም ተባብሶ ከመቀጠል ውጪ ማለት ሰላማዊ የፖለቲካ ትግል ያደረግን ነው ማለት ምን ማለት ነው ለምሳሌ አሁን ብዙ ጊዜ የትግራይ ተቀናቃኝ ፓርቲዎች ወቅቱን ያላገነዘበ እንቅስቃሴ ነው በትግራይ የሚያካሂዱት ይባላልና ለምሳሌ አሁን ለማንሳት ቅርብ ጊዜ ያካሄዳችሁት ስሩበቀስ ለውጥ የሚል አንድ ህዝባዊ ንቅናቄ ለማድረግ አስባችሁ ነበር ያ እንቅስቃሴ በመንግስት ፍቃድ ያላገኘ ነው ነገር ግን ሰላማዊ ሰልፍ ብላችሁ ህዝብ እንዲወጣ ያደረጋችሁበት ሁኔታ ነበርና ሰላማዊ እንቅስቃሴ የሚለው ቃልና ያደረጋችሁ የነበረው እንቅስቃሴ ትንሽ አይቀርንም እንግዲህ የሰላማዊ ፖለቲካዊ ትግል የራሱ የሆኑ አግባቦች አሉት ይሄ ምን ማለት ነው እንግዲህ በዚህ ስርዓት አባባል ይሄ ስርዓት ሚልሽን ሁሉ ተቀብለሽ እሱ በሚፈልግበት ሰዓት ሰላማዊ ሰልፍ እሱ በሚፈልግበት ሰዓት ተቃውሞ እሱ በሚፈልግበት ሰዓት እንቅስቃሴ ብቻ ማድረግ ማለት ነው እንግዲህ ሰላማዊ ፖለቲካዊ ትግል ማለት በዚህ ስርዓት እኛ ግን ይሄን ስርዓት ለዚህ ህዝብ መከራ ያመጣ ነው የመልካም አስተዳደር ችግር አስከትሎበታል ከሌሎች ህዝቦች ጋር ያለው ግድኝነት እንዲሻከር አርጓል አሁንም በከፍተኛ የሆነ ችግር ውስጥ እንዲቀጥል ያረጋ ያለ ስርዓት ነው ስለዚህ ይሄ ስርዓት የዚህ ስርዓት አካሄድ ስለማንደግፍ ይሄ ስርዓት ሚለንን ተከትለን መሄድ ግዴታችን አይደለም ምናረጋው እንቅስቃሴ ሁሉ ሰላማዊ ከሆነ ድረስ አሁን ቀደም ያልሽው ጊዜው የተጠበቀ ሚለው ከማን አንጻር ነው አሁን ለምሳሌ አሁን ከጸጥታ አንጻርም ስናየው የጸጥታ ስጋት ስለነበር ነው የት ሄደ የጸጥታ ስጋት ማለት አካሄድን እኛን ጨፈጨፉ እንደበደቡን አሰሩን አይደል የተባለው የጸጥታ ችግር የት ሄደ አሁን ጌታቸው ረዳውቶ በናሽናል ቲቪ ነው መኪና ሙሉ ቦምብ ገብቷል የተባለው የት አለ አሁን እኛ ለትግራይ ህዝብ ዋናው የጸጥታ ችግር ይሄ ስርዓት ነው ለይቡነቱንም የጸጥታ ችግሩንም መቆጣጠር ያልቻለ አሁንም ብለሽ የጸጥታ ችግሮቹም ላይ ረጅም እጅ ያለበት ስርዓቱ ነው
نيا يا سلام أيتها قايوشنا سلزي لذي حزب يساتساش جرلنون أنشلم تقرأي لي بزو في اللاغوتي على التشوية تلايو أكالة تالونا إهين النقر عند أدل اللي تقامو باتتشلالو لمسالي باكايدات السلام أوي سلف لي أرنقوادي بيجا أي بانديرا رجم ميتر يالو تقين طوال تابلو لنا من الوقت يانان تا بانديرا ميز كسلفو على مقا من ميقنا يونا قرار من الوقت ليلا تلقو كاليلو بستقر على ما من نبر يتقرأي حزب يان بانديرا يزو يموتات في اللاغوت بزا ساعتها نبرو لنا ይሄ ተደረገበት ምክንያት አዎ አንደኛው ውሸት ነው ይሄ ስርዓቱ በጣም በተደጋጋሚ የሚያወሸው ውሸት ስለሆነ ነው እንግዲህ ያ ባንዲራ ተይዞ ከተወጣ ህዝብ ማየት አለበት አይደል ህዝብ አላየው ህዝብም ሊያምነው የማይችልበት ምክንያት ምንድነው እኛ ቀደም እንዳልሽው የትግራይን ሀገርነት ነጻነትን አድቮኬት ምናረግ ነን የኢትዮጵያ ባንዲራ ይዘን ምንወጣበት ብዙ ምክንያት አይኖርም በተለይ አሁን ባለንበት የፖለቲካ ሁኔታ ይሄን ሊያደርግ የሚችለው ስርዓቱ ነው ስለዚህ እኛ ልናደርገው የፈለግነው ሰልፍ ላይ እንዳልሽው አይነት ባንዲራ ይዞ የመውጣት ፍላጎት ቢኖረው ይሄን ሊያደርግ አስቦ የነበረው ስርዓቱ ነው ማለት ነው አገዛዙን በህዝቡ ላይ ጭኖ ምንም አደጋ በማያመጣበት ለስርዓቱ ነው ሰላማዊ ሰልፍ ምትወጡት ነው እኛ ደግሞ ሰላማዊ ሰልፍ ማውጣት ያለብን አሁን ነው ለምሳሌ የመንግስት ሰራተኛ በጣም ለብዙ ወሮች ደሞዝ አልተከፈለው መከፈል አለበት ስንል የዛኔ ነው መከፈል ያለበት ጥያቄ መጠየቅ ያለበት የዛኔ ነው ከትግል የተመለሱ ቁስለኞች ነበሩ እነሱ የጠየቁ ጥያቄዎች ነበሩ እነዚህን ጥያቄዎች መጠየቅ ነበረብን ይሄ ጥያቄ ታይም የሚሰጥ አይደለም ስለዚህ የዛኔ ነው ማድረግ የነበረብን በተጨማሪ እነዚህ ልጆቻቸው የተሰውባቸው እናቶች በየቦታውም ሆነው መርዶ ስላልተነገራቸው በጣም አስቸጋሪ ሁኔታ ላይ ነበሩ አንዱ ጥያቄያችን ይሄ ነው ስለዚህ እንዲህ አይነት ጊዜ የማይሰጡ 38 ጥያቄዎችን ለዚህ ስርዓት ነበር ለማቅረብ እንትን ሶ ከዚህ አንጻር ስታዩ ጥያቄዎቹን ነው እንጂ የፈራቸው ከዛ ውጪ ያሉ አሁን ቅድም ያልሻቸው ነገሮች አሉ ለምሳሌ ይሄንን መጠቀም የሚፈልጉ ኃይሎች አሉ አልሽኛው እነማን ናቸው የኤርትራ መንግስት ሊሆን ይችላል ምንድን ነው አሁን የኤርትራ መንግስት ምን ለማድረግ ብዙ የሚወሩ ነገሮች ነበሩ እሱን ያነሳውት ለምሳሌ የሚያወራው ቆም ስርዓቱ ቆነ ይሄንን የሚያወራው ለምሳሌ የኤርትራ መንግስት ምን ሊያደርግ ምን መቀሌውስ ምን ያደርጋል አዲስ አበባ ያለው መንግስት ቀለውስ ምን ያደርጋል ምክንያቱም አብረው እየሰሩ ነው አይደል የትግራይ ህዝብ ችግር ስናነሳ የአዲስ አበባ መንግስትም የተለያየ ኢንተረስት አለው የሻቢያ መንግስት መቀሌ ውስጥ ምን ይሰራል ማለት አንችል ሙሉ ትግራይ ላይ ነበር ምን ሲያረግ እንደነበር እና ለምሳሌ ሰላማዊ ሰልፍ ላይ ምን ይሆናል ጥሩ ለምሳሌ ሰላማዊ ሰልፉ ላይ የተለያየ ጥቃት እንዲፈጸሙ ማድረግ ይችላል ጊዜያዊ አስተዳደሩን አይደግፍም ሰላማዊ ሰልፍ አርገናል እኛ አይደል ሰላማዊ ሰልፍ አርገናል እኛ ላይ ጥቃት ያደረገው መንግስቱ ነው የት ሄደ አሁን ያልሽው የሻቢያ መንግስት ህዝቡ ላይ ጥቃት እኛ ላይ ጥቃት ላይ ያደርስ ከነበረ የት ሄደ ያኔ የጊዜያዊ አስተዳደሩ ፕሬዝዳንት ወጥተው የተናገሩት በቂ ኃይል ስለሌለን የጥቃት መጣያ ሁሉ 2 3 አርም ይታለ ፍቃድ ሳታገኙ ነው ሰልፍ ይወጣችሁት ፍቃድ ሳይሰጣችሁ ነው ሰልፍ ይወጣ ከዛ አላማው ሰላማዊ ሰልፍ ላይ ፍቃድ አይሰጥም ይኸውልሽ እንድነግርሽ ነው ማለት ሰላማዊ ሰልፍ ታሳውቅ ያለሽ ይሄን ያወቀው መንግስት የህብረተሰቡን የተሰላፊዎቹን መብት ስለሆነ የነሱን ደህንነት ለማስጠበቅ ጸጥታ ያሰማራል እኛ ጸጥታ በቂ ኃይል የለኝም ካለ በኋላ ግን ሰራዊት ነው የመጣው ያው አንቺም እዚሁ ስለነበርሽ አይተሻል አይደለም ሰልፍ ቦታው ላይ መቀለ ያለው ጸጥታ ሁኔታ ላይ ራሱ በጣም ነው የተሻሻለው ማለት ነው ሰው በየቦታው ሃንግ ይደረገ የነበረው በዛን ሰሞን እንደዚህ አይነት ነገር አልነበረም ስለዚህ በጸጥታ የማስከበር አቅም ማነስ ሳይሆን እንዳልኩሽ መልእክቶቹ የመንግስቱን አቋም ሚፈትኑ ስለነበረ ነው የጠየቃችሁት ጥያቄ ተፈናቃዮች ወደ ቦታቸው ይመለሱ መርዶ በጊዜው ይነገር የሴቶች ጥቃት ይቁም እሱ ጥያቄ ይጠየቁ ትክክለኛ ተገቢ ጥያቄ ነው ወቅታዊ ጥያቄ ነው የሁሉም ሰው ፍላጎት ነው ወቅታዊ ነው አዎ በደንብ ትክክል ነውና ይሄን ነገር ከመንግስት ጋር ተነጋግራችሁ
መመለስ የሚቻልበትን ሁኔታ እናንተ አሁን መንግስትን በምን አይነት ደረጃ ያገዛችሁት ነው ያላችሁት? ለምን እናገዘዋለን? ይሄ ስርዓት እኮ በዚህ ህዝብ ላይ በኃይል የተጫነ ስርዓት ነው። አሁን ምልሽን ጥያቄዎች በሙሉ እንዳይፈጽም ለህዝቡ ሰርቪስ እንዳይሰጥ በራሱ የስልጣን ሽኩቻ ውስጥ የገባ ስርዓት ነው። ይሄን የራሱ ስልጣን ውስጥ ሽኩቻ ውስጥ የገባ ስርዓትን በራሱ ሽኩቻ የስልጣን ሽኩቻ ውስጥ ምን እናገዘዋለን? እኛ ወደ ህዝቡ ችግር የመፍታት ስራ ሲኖር እኮ ነው እኛ ማገዝ የምንችለው። ግን እዛ ላይ የሉ። ስለዚህ ምን ላይ ነው የምታገዣቸው? ስለዚህ ይሄን ስራ መስራት አልቻላችሁም፣ እንደውም እኛ ከጥያቄዎች ውስጥ መስራት አልቻላችሁም ውረዱ ነው የሚለው። ይሄን ሰላማዊ ፖለቲካዊ ትግላችን አሁን ከስያሜው ብንጀምር ስር ቦቆስ ለውጢ ምን ማለት ነው? አሁን ብዙዎች የመፈንቅለ መንግስት ነገር ይመስላል። ያ ደግሞ የትግራይ መንግስት አሁን ያለበትን ሁኔታ እናውቃለን። ከጦርነት አገግመን ያለ ነው፣ ብዙ ችግር አለ። እኛ ስትይ ስለ ህዝቡ እያወራች ነው። ስለ መንግስት ደግሞ የምታወሪ ከሆነ ይሄ የትግራይ መንግስት አይደለም። ይሄ በአራት ኪሎ የተሾመ አስተዳደር ነው፣ መንግስትም አይደለም። የትግራይ ጊዜያዊ አስተዳደር የትግራይ ህዝብን አይወክልም ነው ማለት ነው? እንዴት ይወክል ይችላል እንዴ? የአንድ ፖለቲካል ፓርቲ ሙሉ ለሙሉ የተቆጣጠረ እኮ ነው። እንዴት ይወክለዋል? ውክልና እኮ በምርጫ ነው አይደል የሚረጋገጠው። ይሄ የተወከለው በአንድ ደብዳቤ የተሾመ መንግስት ነው። አዝሎን ጋር ሰላም አሁን ካለችበት ወቅታዊ ትግራይ አብዛኛው መሬት በወረራ ተይዞ እና እያስመለሱት ነው። እሱ ነው የምልህ። ይህን ችግር እንደመጣ መንግስት ይውረድ ማለት እኛ ያለነው ይኸውልሽ፣ እኛ ይኸውልሽ የቲፒኤልኤፍ ስርዓት የቲፒኤልኤፍ የአንድ ስብስብ ከስልጣን መውረድ ትግራይን ችግር ውስጥ ሳይሆን የሚከታት ከችግር ነው የሚያስወጣት። ለምን ትግራይ መሀን አይደለችም፣ እነዚህን ሰዎች ብቻ አይደለችም የወለደችው። ከላይ እስከታች የትግራይ ልጆች አሉ፣ ችግሩን መፍታት የሚችሉ ለትግራይ ከነሱ በላይ ሺህ ጊዜ የሚቆረቀሩና መፍታት የሚችሉ ችግሩን ብዙ ልጆች አሏት። እነዚህን በእኩልነት ባሳተፈ መንገድ መንግስት ይምጣ ብለን ከአሁንም በፊትም ጠይቀናል። አሁንም ጥያቄያችን ያነበረ ይሄ የምትዩ አስተዳደርም ሲቋቋም ዋናው ጥያቄያችን ፖለቲካ ፓርቲዎች በሙሉ እኩል በሚሳተፉበት መንግስት ይምጣ ነው። ይሄ እንደዚህ አይነት መንግስት ሲመጣ የተሻለ ችግሮቹን የመፍታት አሁን ቅድም ያልሽው ግዛቶቻችንን የማስመለስ እኩል ስንደራደር ደግሞ በትግራይ ብሔራዊ ኢንተረስት አንጻር ነገሮችን ኔጎሽየት የማድረግ አቅም ይኖረላል። አሁን ግን ይሄ አንድ ቡድን ነው፣ የቡድኑን ኢንተረስት ብቻ ነው እያስከበረ ያለው። በዛም አንጻር ነው የትግራይ ኢንተረስቶች በሙሉ ወደ ጎን ተትተው ህዝቡ መከራ ውስጥ የወደቀው ማለት ነው። ትግራይ ላይ የህዝብ ድጋፍ አለን ብላችሁ ታስባላችሁ? ይኸውልሽ በአንድ ነገር እርግጠኛ ልሆንልሽ እችላለሁ። ትግራይ የአንድ ፓርቲ ስርዓት ነው። ትግራይ ውስጥ ያለው የአንድ ፓርቲ ስርዓት ማለት ሚዲያው የዛ ፓርቲ ነው፣ እርዳታ የሚሰጠው ያ ፓርቲ ነው፣ ስራ የሚያከፋፍለው ያ ፓርቲ ነው፣ ኢኮኖሚውን የተቆጣጠረው ያ ፓርቲ ነው፣ ዱላውን የያዘው እሱ ያ ፓርቲ ነው። ሁሉንም ነገር ተቆጣጥሮ የህብረተሰቡን መግባትና መውጣት የሚቆጣጠረው ይሄ ፓርቲ ነው። ኦኬ፣ ይሄ ፓርቲ ማለት ስርዓትም ነው መንግስትም ነው ሁሉም ነገር ጥሩ። ይሄ ህዝብ ሌላ ይደግፍ አይደግፍ የምታውቂበት ምንም መንገድ የለሽ። አንድ እውነታ ግን ልንገርሽ፣ እንግዲህ የትግራይ ህዝብ ከህወሓት ጋር በቅቶታል። ይሄ በየቦታው በየገጠሩ በየከተማው የምታገኘውን ሰው ሁሉ አሁን ያለውን ነገር ነው የምትነግረኝ ወይስ ከበፊትም ጀምሮ? ስለ ዛሬ ነው እንጂ አሁን የጠየቅሽኝም አሁን ስለሆነ እኛም እየጠየቅን ያለ ነው አሁን ስለሆነ። አሁን ከቲፒኤልኤፍ ጋር ህዝቡ በቅቶታል። ቲፒኤልኤፍ ሳይኖር ሲቀር ደግሞ ማን ይምጣ? እኛ ወይስ እንዳልኩሽ ደግሞ ሌሎች ፖለቲካ ፓርቲዎች በሙሉ ያጠቃለለ አንድነት መንግስት ይምጣ ምናምን የሚለው ህብረተሰቡ ሀሳብ ሊቀርብለት ይገባል። አይ ቲንክ የእናንተ ሚዲያም ዋናው ስራችሁ ይሄ ነው፣ የመንግስት ሚዲያ እንዲህ አይነት ነገር ስለማይነሳ ማለት ነው። ግን በዋናነት መታወቅ ያለበት ህዝቡ ከቲፒኤልኤፍ ጋር ከዚህ ስርዓት ጋር በቅቶ አብቅቷል ማለት ነው። ስለዚህ የተሻለንን ብለን ደግሞ እናስባለን እኛና ሌሎች እነሱንም ጭምር በእኩልነት የምንሳተፍበት መንግስት ህወሓትንም ጭምር በኩልነት የምንሳተፍበት መንግስት የተሻለ ቼክ ኤንድ ባላንስ ያለበት የምንጠያየቅበት ተጠያቂነት ያለበት በአቅም አንጻር ደግሞ ደሊቨር የሚያደርግ መንግስት መምጣት ይችላል ብለን ነው የምናስበው። አሁን ከዚሁ
ከሰላማዊ ሰልፉ ላይ አንውጣና በትግራይ ላይ የምትገኙ ሶስት ፓርቲዎች ነው አንድነት ፈጥራችሁ ኪዳን ስርቦቆስ ለውጥ ያላችሁት። ይሄን ብዙዎች ምን ይሉታል? መርሃ አልባ ነው። ያኔ በቃ ሰላማዊ ሰልፍ አድርገው ሁለት ቀን ሶስት ቀን ሆሆ ብለው መንግስት የሚጥሉ መስሏቸው ነው እንጂ ከዛ በፊት አንድነት አልነበራቸውም ጊዜያዊ ነው የሚሉ አሉና፣ በትግራይ የምትገኙ ተቀናቃኝ የፖለቲካ ፓርቲዎች አንድነታችሁስ ምን ያህል ነው? ከህዝቡ ጋር ያላችሁ ግንኙነት ምን ያህል ነው? ወርዳችሁ የህዝቡን ችግር በእውነት ታዩታላችሁ ወይ? ትረዱታላችሁ ወይ? ታነጋግራላችሁ ወይ? ወጣት ሰብስባችሁ በየወረዳው ትሄዳላችሁ? ከመቀሌ ብዙ ጊዜ አሉ ኦፍኮርስ ስብሰባዎች የሚደረጉ አሉ፣ ግን የሆነ ለምሳሌ ሰላማዊ ሰልፍ ሊደረግ ሲል ስብሰባዎች የሉም እንዴ? ሳይኖሩ እንትን እንኳን አስመሰል ለምሳሌ አሁን ክብሮም እኔ የባይቶናም የሌሎችም እየሄዱ በማይቀነጣል በአድዋ ሲሰበስቡ አይቻለሁ። ግን ያቺ የሰላማዊ ሰልፍ አካባቢ ነው እንጂ በየጊዜው የሚደረጉ አሉ ወይ? ቅድም ያልኩሽን ነገር ነው ላመጣልሽ የፈለኩት። ይሄ ስርዓት የአንድ ፖለቲካ ፓርቲ ስርዓት ነው። ይሄ ስርዓት ህዝቡን መሰብሰብ፣ ሰላማዊ ሰልፍ ማስወጣት፣ ካስፈለገ ምናተ ታኮስ የማለት መብት ያለው ይሄ ስርዓት ብቻ ነው። እኛ አይደለም ከመቀለ ወተን ሰው ልንሰበስብ መቀለ ውስጥ ልንሰበስብ ጠይቀን በፖሊስ ብዙ ጊዜ ተከልክለናል። ስለዚህ ጥያቄው እናንተ የአገሪቱ የትግራይ ሁኔታ ለሰላማዊ ፖለቲካዊ ትግል መብቶችን ለማስከበር ያለው ሁኔታ ጥሩ ሆኖ እናንተ ግን ላክ አረጋችሁ ወይ ደግሞ ቀራችሁ ነው ወይ? ስርዓቱ እንዳለ እየታወቀ ነው። ስለዚህ ስርዓቱ ይሄን አይፈቅድም። ህዝቡን ከሱ ውጪ ሌላ እንዲያናገረው አይፈልግም። አዳራሾቹን ይከለክላል፣ አባላቶቹን ያስራል፣ ሀራስ ያደርጋል። የፈለገውን ማለት ነው። ይሄ ማለት የስርዓቱ ባህሪ ስለሆነ እኔ እንደ አዲስ የምነግረው ሰው አይኖርም፣ ይታወቃል ማለት ነው። ስለዚህ እነዚህ ተቃዋሚ ፓርቲዎችን በእንደዚህ አይነት ሲስተም ውስጥ ወረዳም ቀበሌም ሄዳችሁ ሰው ካልሰበሰባችሁ ማለት ለምን አልታሰራችሁም ማለት ነው ሞስት ፕሮባብሊ የሚሆነው ጥያቄ። ምክንያቱም መቀለ መሀል ከተማ ውስጥ ሰላማዊ ሰልፍ እናደርግ ተብሎ እኛም ደጋፊዎቻችንም ጥያቄ ይዞ የወጡትም በከፍተኛ ሁኔታ ተቀጥቅጠው ሆስፒታል ገብተው የተበተነበት ትግራይ ውስጥ ነው ያለ ነው። ይሄ ስርዓት ወደ ወረዳ ወደ ቀበሌ ሲወርድ ይብስበታል እንጂ አዲስ ነገር የለም። ሞክረን ብዙ ጊዜ አልተሳካልንም። ይሁን ይሄ ግን ይሄን ሁሉ የኛ ችግር ሁሉ ይሁን የስርዓቱ አይደለም እንበል። ይሄንንም ቢሆን ህዝቡን ቢደግፈን ህዝቡ ይሄንን ስርዓት መጣል የሚችልበት የፖለቲካ እንትን ሜዳ አለ ወይ? የለም። ምክንያቱም ይሄ ስርዓት ሚሊተራይዝድ ነው። ሰላማዊ ሰልፍ ስትወጪ ዲሽካ ይዞ የሚወጣ ቢስ ስርዓት ነው። ስለዚህ ለሰላማዊ ትግል የሚሆን ኢንቫይሮንመንት የለም። ያን ታሳቢ ያደረገ ቢሆን ጥያቄው አይ ቲንክ አድማጮችም ነገሩን ሚዛን ሊያስይዙት ይችላሉ። እዚህ የሲፒጄ ጉዳይ ላይ በርካታ ጋዜጠኞች ሰልፉን ሊዘግቡ መጥተው እንደታሰሩ ነበር የወጣው ሪፖርት እና ነገር ግን ጋዜጠኞች ሊዘግቡ ሄደው ሳይሆን የታሰሩት ጋዜጠኞቹ ራሳቸው የፓርቲው አባል ስለነበሩ ሰልፍ ወጥተው ነው የታሰሩት። በነገራችን ላይ ድርጊቱን እየደገፍኩኝ መመታታቸውን ምናምን ሁሉንም እየተደረገውን ነገር የሚወገዝ ነገር ነው። ነገር ግን ሲፒጄ ያወጣው ሪፖርት ትክክል አይደለም የሚለው አካላት አሉ። ጋዜጠኞቹ የሰልፉ አካላት የሰልፉ ሰልፈኞች ነበሩ፣ ሊዘግቡ ሳይሆን ሊሰለፉ ነበር የሄዱት። እንደውም ወረቀት ይዘው ሁላ መፎክር ይዘው የተገኙት የሚባል ነገር አለ እና ምን ያህል እውነት ነው እሱ ነገር? እንግዲህ የየትኛው ጣቢያ ጋዜጠኞች ናቸው ማለት እንችላለን? ይሄን መጠየቅ ያለበት ለሲፒጄ ነው። ኦብቪየስሊ ግን በዛ ላይ ያለኝ አቋም ከመግለጽ አንጻር ስናየው ጋዜጠኞች የፖለቲካ ፓርቲ አባሎች የሉንም። ሶስቱም እንግዲህ የጠሩት አባሎቻችን የሉንም። እንግዲህ ጋዜጠኞች ሰልፍ ሲኖር ሰልፍ ለመዘገብ ነው የሚወጡት ወይስ ቅድሚያ ሰልፉ ላይ ለመቀላቀል ነው የሚለውንም እሱ ነው
مريت لاي عدلم غازيت انيوش سو موبايل ايزو ميايون نغر ايك الرسو تدبدبو يتاسروالو قدات ميدرس باتشوالو لمن كرس اتشو تبلو موبايلو تشاتشو يتكمو كموبايلو تشاتشو فايلو تشيت افو نبرو اهي سفيو سو مياكو سلا نبرو اوكي سو يا VOA يا دتشويلي غازيت انيوشن تمناجكو يازوتن فيديو اندي اطفو تدرغو ككباويو تبروال اوكي ايهنن لمادرغ فلاغوتو اقموم يالو اكل انزي تمتو تدبدبو يتاسروت سوش لاي سيدرس غازيت انيوش ناتشونا سراچون يسرو بلو يتوال ميل اني حساب يلني مكنياتو مزا ينبرو بمولو سيدبدب سيتاسر سلا نبر انغدي انزي اهون سي بي جي تاسروال يالاچو اكالاتوش ሲዘግቡ ነው ወይ አይደለም የሚለውን ነገር ተተን ጋዜጠኞች ናቸው አይደለም የሚለው ላይ ከተስማማን ጋዜጠኞች ናቸው ኦኬ ስለዚህ ጋዜጠኛ መብት የለውም የሚያስብልም አይደለም ጋዜጠኛ ሰላማዊ ሰልፍ የመውጣት መብት አለው በሞያውም ይሁን በፖለቲካዊ ፍላጎቱም አንጻር ማለት ነው ሲፒጄ ምን አይነት ዘገባ ነው የዘገበው የሚለውን እንግዲህ CPJ በተፈጠሮ የጋዜጠኞች መብት ተቆርቋሪ ነው የሚያወጣቸው ሪፖርቶች ደግሞ የብዙ ጋዜጠኞች ድርጅት ስለሆነ የተሻለ ሪፈረንስ ይኖራሉ ያስባለሁ መልካም እንግዲህ እስቲ አሁን ወደ ፕሪቶሪያ ውል ስምምነት እንሄድና የፕሪቶሪያ ውል ስምምነት በተለይ ደግሞ አፈጻጸሙን እንዴት ታየዋለክ የትግራይ ህዝብን ታድጓሉ ማለት እንችላለን የቀረፋቸው ችግሮች አሉ ማለት እንችላለን እንግዲህ የፕሪቶሪያ ውል ስምምነት ስናደርገ የነበረበት እንደ ህዝብ ሁኔታ ማሰብ አይ ቲንክ አስፈላጊ ነው ከዛ አንጻር ስናየው ቀጥተኛ ውጊያን አስቀርቷል ማለት በመሰረያ የሚሞቱ የነበሩ በሁሉም ሳይድ የነበሩትን ያን አስቆመዋል ትግራይ ግን ችግሩ አሱ ብቻ ነበር እርዳታ ወደ ትግራይ ገባም ነበር ንግድ ቆሞ ነበር ኮሙኒኬሽን ሙሉ ተዘግቶ ነበር ረሃብ ነበር በከፍተኛ ሁኔታ መድኃኒት በየቦታው everything ሁሉም ነገር so ግዛቶቻችን የ40% የትግራይ ግዛቶች ተወረው ነበር አሁንም ተወረዋል ከዛ አንጻር ሆነ ሲታዩ ጦርነቱን ማቆም ከዛ አንጻር ፕሪቶሪያ ውል ያደረገው ነገር አለ የሰራው ነገር አለ ኦኬ so የውሉ ኮንቴንትስ ምንድነው ብለ ሲታስብ ግን ውሉ ሙሉ ለሙሉ የትግራይን ኢንተረስት ወደ ጎን የተወነ ታዋዮቹ የዛኔ የነበሩበት ሁኔታ ማስተዋል ሊያስፈልግ ይችላል ግን በፋክቱ ያን ጠቅላይ ሚኒስትር አብይ አህመድ እንዳለው ኢትዮጵያ 100% የፈለገችውን ያሳካችበት ሁሉ ነው ብለዋል ስለዚህ አንዱን ላንዱ 100% ከሰጠ ለሌላው 0 ነው ማለት ነው ከዛ አንጻር ስታዩ ውሉ ምን አይነት ጥቅሞችን ሊያገኝ ይችል ይሆናል ለትግራይ ህዝብ ብለን ግን በዛ ሰዓት ይቅርታ አቋረጥኩ ሌላ አማራጭ ነበር ብዙዎች በጦር ሜዳ እየረገፉ ነበር እንዳልከው በከበባ ውስጥ ነበርን ለመጣመታችንና ከዛ በላይና ለምን ተዋዋለው ይሆነን አካል እየወቀስኩ አይደለም በቃ ይሄ ነው ከዛ በፊት ከውሉ በፊት የነበሩ ሁለት ሶስት አመቶችን እዛ ውስጥ መድረስ አልነበረብንም እዛ ውል ደረጃ ላይ መድረስ አልነበረብንም ብዬ ሞክሰው ሰው ወይ ሞክሰው ፍርሃት ይኖራል ግን እሱ ጥያቄ ስላልሆነ ከዛ በኋላ ያለው ነው ማውራት የፈለኩት ስለዚህ እዛ ሆነ እዛ ሁኔታ ላይ ሆነ ስናየው ውሉ ተፈጸመ ውሉ እንዳልኩሽ 100% ለኢትዮጵያ መንግስት ያዳላ ነው ከዛ ግን ምን ማግኘት እንችላለን የሚለውን ነገር ብናይ ጥሩ ነው እንግዲህ አንደኛው ምንድነው ሄጂሞኒክ የሆነ
ياند بوليتيكا بارتي هلون نغر ميوسن بات تغراي اسقرتو بولو مسرات هلونم اكالات ياساتف سرعات ويدمو منغست ويدمو استدادر يما مسرات تسفا نبرو مالت ايهي انغدي يهوا سوج ك ابي احمد غار تسمامتو اندايشو مولو لمولو يو تي بي ال اف منغست هنا مالتنا أجازو مولو لمولو يتقاطعوا ينبرون دغمو سو ليلوج بوليتيكا حساوج وي بوليتيكا ريبريزنتيشنز بمولو زيرو هناو يهدو بت هنيتا قتله مالتنا سلازي كازي انصار عنده تسفاچن ينبرو بهولتو اكالات بوانا نت دمو يبت بي ال اف يسلطان فلاغوت مكنه ايهن إذا ستيجي دمو عنده تسفاي نبرو أثليس الزاولو لا ينبرو نغروج بسرعات بيفصمو مولو لمولو تغراي بميفلغو درجة قوى نغروج باسكيد لمسالي يتمزابلو مندنو يتفناقلو هزبوتشو ودبوتاتشو يملسالو بوراريو چه تيازو بوتاتشو يملسالو كبجت غابة تيازة دزيان نغروج ይሄ ትልቅ ጥቅም ሆኖ አይደለም ስታተስኮ በተወሰነ መልኩ መመለስ ማለት ነው እንጂ ትግራይ ከደረሰባት ውድመት አንፃር እዚህ ግባ መጥዩ አይደለም ቀደም ያልኩሽም እሱ ነው ግን አትሊስት እዛ ላይ ልናገኛቸው ምንችላቸው ነገሮች በሙሉ ትዚልሽ ከሆነ ማለት ሶስተኛ አካሎች አሉ እነዚህ ሁለት አካላቶችን ያነጋገሩ ውሉ በትክክለኛ መፈጸሙ ማረጋገጥ ያለባቸው አካላቶች ነበሩ نزي اكالاتوج تزيلش كونا تادسا چافو يتمرى لوكان بودن مقاله سيمتا ازاني منغستون سرعتون يمرو ينبروس دكتور دبرصيون انيا ياندا اگر لجوشن كان بوالا سوسنيا اكالا ياسفلغن براساچن تناغاغرن نغرون چرسوالن بلو اوفيشالي تناغر ايهن تكتلو اديس ابا بتدرغو ولون اسملكتو ሴረሞኒ ነዚ ሶስት አካል ሶስተኛ አካላት የነበሩ በሙሉ ሰርቲፊኬት ተሰጥቷቸው ተሸኙ ከዚህ ጉዳይ ወጡ እነዚ ያልከኝ በውሉ ላይ የተደነገጉ ግን ደሞ ያልተፈጸሙ የትግራይ ህዝብ ደሞ መሰረታዊ ጥያቄ የምንላቸው ለምሳሌ ተፈናቀለ ህዝብ ወደ ቦታው መሄድ አለበት በወረራ የተያዙ መሬቶች መመለስ አለባቸው ጡረተኞች አሁንም ያለቀሱ ነው ያሉት በየህክምና ጣቢያው አሁንም በቂ የሆነ መድኃኒት የለም ያለቁ ነው ያሉትና እነዚ ያልተደነገጉት በዚሁ የሚቀጥሉ ከሆነ ምን አይነት ስጋት ይታየናል ተመልሶ ምናልባት ጦርነት ሊነሳበት ሊኖር ይችላል ወይስ ምን አይነት ስጋት አለው ትላልክ አለ መፈጸሙ እኔ ይልሽ ጦርነት ሄዶ ሄዶ ሰው ነው የሚበላው እትግራይ ህዝብ ያለቀ ነው አሁን ስለዚህ እንዳልኩሽ የጥይት ዋጋ አልተከፈለበት ይሆናል እንጂ እትግራይ ህዝብ ያለቀ ነው ጦርተኞች ያለቀ ነው ህፃናቶች ያለቀ ነው በረሃብ የሚሞት በጣም ብዙ ሰው አለ 40% መሬታችን በወራሪዎች ተይዟል ትግራይ አሁንም መንግስትነቷን አጣለች 17 አመት ታግሎ ለሌሎች ብሔር ብሔረሰቦች ሳይቀር ራስን በራስ የማስተዳደር መብት የሰጠ ህዝብ አሁን ከአዲስ አበባ ነው አስተዳደር የሚሾምለት ራስን በራስ ማስተዳደር አይችልም 8000 ምናምን ህፃናት እና ሴቶች በረሃብ ሞተዋል ብለው ሪፖርት አወጡ አት ማንንም ይጠየቁ 8000 30 ነው ያራና ያለ ማሰብ በውጊያ ይሄን ያህል ይሞታል ወይ ሰውም ገና ቢታይ ነው ሰው ምን ልልሽ ነው ማን ነው ተጠያቂው ግን ወል እውልሽ አንቺ አንቺ ነው ወከለውን ነው መጠየቅ ያለብሽ ማለት የትግራይን ህዝብ ወክለናል ብለው የትግራይን ጥቅም ለማስከበር መስራ ቤቱ ውስጥ ቁጭ ብለው የሚውሉ ሰዎች አሉ። ማናው ተጠያቂዎች እነዚህ ናቸው። አንፎርቹኔትሊ እነዚህን ባይጠይቁ አንድ ሀገር እዚህ ሀገር ላይ ስካለን ድረስ ደግሞ ኢትዮጵያን የሚመራው ማካል የዚህን ህብረተሰብ ህልውና የማስጠበቅ ኃላፊነት አለበት ቢያንስ በህግ ሰው ተጠያቂነቱ እየሰፋ ይሄዳል ማለት ነው። ግን እነዚህ አካላቶች የትግራይን ህዝብ ጥቅም እንዲያስከብሩ እርስ በርሳቸው
የሚጠያየቁበት እና አቤት የሚባባሉበት መካኒዝም ግን ነበር ሶስተኛ አካል የሚባል በዚህ ሁሉ እነዚህን አካላቶች ፈልገው ሁለቱም ያባረዋቸዋል ነው ማለት አሁን የትግራይ ህዝብ አቤት የሚልበት አካልም አሳጡት ስለዚህ ሁለቱም አካላቶች ተባብረው ህዝቡን ያው መከራውን ያበሉት ነው ወዴት ይሄዳል እኔ የፈለገ ግጭትም ቢፈጠር አሁን እሱ ግንኙነታቸው የፌደራልና የትግራይ መንግስት ግንኙነት አሁናዊ ግንኙነታቸው ጤናማ ነው ማለት እንችላለን ለምሳሌ ይሄ ሁሉ የህዝብ ችግር ያለ ይሄ ሁሉ ህዝብ ስቃይ ላይ ያለ መሪዎች ግን በተለያየ ጊዜ ይገናኛሉ ይጨባበጣሉ አብረው ብዙ ቦታዎች ይሄዳሉና ጤናማ ነገር ይታያል በሁለቱ ግንኙነት ውስጥ እንግዲህ ሁለቱም ኃይሎች የስልጣን ኃይሎች ናቸው ስለዚህ ከራሳቸው ጥቅምና ስልጣን አንፃር ነው ነገሮችን የሚያዩት ከዛ አንፃር ካየሽው ጤናማ ነው ከህዝቡ ጥቅም አንፃር ካየሽው ግን እዚህ ግባ የሚባል የትግራይ ህዝብ ሁኔታ ሊቀየር የሚችል ግንኙነት የለውም ግን ተጠያቂነት ስለሌለ አካውንታቢሊቲ ስለሌለ እኛውን ትግራይ ውስጥ ያለውን ፍርሃት መጠየቅ አልቻልንም እንደ ፖለቲካ ፓርቲ እንደ ህዝብ ነው ማለት እንደ ፖለቲካ ፓርቲ ደግሞ እንጠይቃለን ብለን በሰላማዊ ሰልፍም በሌሎችን መንገድ ስንጠይቅ የሚደርስብንን ነገር እንግዲህ ህዝብ ያየው ይሆናል ማለት ነው ስለዚህ ጤናማ የሚባለው ከምን አንፃር ነው ጤናማ እንግዲህ አብረሽ ለመጫወት ለመሳቅ ለመጠጣት ከሆነ ብዙም ችግር ያለባቸው አይመስለኝም ከዛ አንፃር የትግራይን ህዝብ ከችግር ከመፍታት አንፃር ግን በጣም አሁን ቁርጠኝነት የማይታይበት አካሌቱ ላይ ነው በእናንተ እይታ ለምሳሌ የትግራይ መንግስት መሳሪያዎችን እስከማስረከብ ደርሷል በተለያዩ ጊዜያትም የፕሪቶሪያው ውል ይፈጸም ይላል የተለያዩ መግለጫዎችንም ያወጣል በቴሌቪዥን ጣቢያ ምን ሰማው ነገር ነውና አንዳንድ ወገኖች የትግራይ መንግስት ቁርጠኛ ነው ሁሉንም ነገር ለመፈጸም ነገር ግን የፌደራል መንግስት ስምምነቱን ተግባራዊ ለማድረግ ቁርጠኛ አቋም የለውም ይላሉና በዚህ ላይ እርሱ ምን ይላል እኔ ኢትዮጵያ መንግስት ነገሮችን ያበላሸ እዚ ያለው መንግስት ደግሞ ለህዝብ ያሰበ በሚዲያ ይፈጸሙ ምናምን ስላል አይደለም አሁን ለምሳሌ ባለፈው የፍትህና የተጠያቂነት ጉዳይ ነበር አንዱ በፕሪቶሪያ ውልም የተጠቀሰው ነው የትግራይ ህዝብም አንድ ጥያቄ ነው ወደፊት መሄድ ካለብን ያለፈውንም አሁንም እየተደረገ ያለው አካውንታቢሊቲ መኖር አለበት የፍትህ ሲስተም መኖር አለበት ተብሎ ነው የሚታሰበው አንዱ ኢንተርናሽናል ወይ ደግሞ ዓለም አቀፍ የማጣራት ጉዳይ ነበር ያው ያቆመው አሁን በምንሰማው ይሄን እንዲቆም ያደረጉት ሁለቱ መንግስታት ናቸው ሁለቱ ስርዓቶች እዚህም አዲስ አበባም ያለ ስርዓት ነው ስለዚህ ከዚህ አንፃር ስታዩ አንደኛው የትግራይን ጥቅሞች ለማስከበር ፈልጎ አንደኛው ግን ከለከለ የምትይበት አይደለም እኔ አብረው ነው እየሰሩ ያሉት በመሃል ላይ ግን ህዝቡ እየተጎዳ ነው በሚዲያ ወጥተው አንደኛው ጉድ ካፕ ባድ ካፕ ሊጫወቱ ይችላሉ አንደኛው ጨዋ አንደኛው ደግሞ ችላ ሚል ሊጫወቱ ይችላሉ ግን እኔ እንደ አንድ ስርዓት ስለማያውቁ ስለዚህ ችላ ብሎታል የትግራይ መንግስትም የፕሪቶሪያውን ውል ስምምነት ችላ ብሎታል ነው ያልከኛል ችላ አይደለም ይሄ ስርዓት የትግራይ ስርዓት እየሰራ ያለው የራሱን ፖለቲካዊ የስልጣን ጥቅም ለማዳበርና ይሄንንም አብሮ ከፌደራል መንግስት ጋር የትግራይ ጥቅሞችን እየቸበቸበ የራሱን ስልጣን ከማስከበር አንፃር ነው ስራ እየሰራ ያለው የዛ ነጸብራቅ ነው ትግራይ ውስጥ ያሉ ችግሮች በሙሉ ምንም መፍትሄና ምንም አፋፍነት የሌለው ሆኖ የሚታየው የዛ ውጤት ነው ነው ካልሆነ ባይሆን ኖሮ ለከክልኝ ለከክል ባይኖር ኖሮ ሲሪየስ የሆነ ኢንጌጅመንቶችን እናይ ነበር ያ ደግሞ የለም መልካም እንግዲህ እስቲ ወደፊት ምናልባትም አንዳንድ ንግግሮች ተጀምረዋል የሚባል ነገር አለ ከሰልፉን በኋላ ቀድሞ ዳነሳ ነው ረሰ ጉዳይ ለመለስና ከትግራይ መንግስት ጋር ወይ ከትግራይ ግዚያ አስተዳደር ጋር እንዴት ለመስራት አሰባችሁ አሁን ያልከኝ የህዝብ ችግሮች አሉና አንድ መሆን መመካከር አይበጅም ወይ አካታች ሁሉን አሳታፊ የሆነ የፖለቲካ መድረክ ለመገንባት በትግራይ ያሰባችሁት ነገር አለ ያልሽ ይበጃል አዎ ግን ባንድ እጅ ብቻ ማንጨብጨብ አይቻልም እኛ ምን ያህል ሄዳችኋል ምን ያህል እየገፋችሁ ነው ያላችሁት እንግዲህ መግፋቱን በምን ትገልጫለሽ መሰለሽ እኛ
መጀመሪያ የግዚ አስተዳደሩ ሲቋቋም ጀምሮ ፕሮፖዛል አቀርባናል ለህዝብ ግልጽ ሆነ ፖለቲካ ፓርቲዎች በእኩል የሚወከሉበት ፕላትፎርም ይምጣ የትግራይ አቅሞች በሙሉ ሊሰባሰቡ የሚችሉበት ሜሪት ቤዝድ ሁሉም ባቅሙ ሊሰራ የሚችልበት ያንድ ኃይል ብቻ ዶሚናንስ አይኖርም ማለት ነው ስለዚህ የትግራይ ጥቅሞች የሚባሉ ነገሮች ሲመጡ በደንብ ተስማምተሽ ከዛ ለተግባራዊነቱ ደግሞ ህዝቡን ማስተባበረሽ እዚህ ጋር ግን ይቀጣ የትግራይ ግዚያ አስተዳደር ሲቋቋም አላሳተፈዎቹ የትኛው የፖለቲካ ፓርቲ ትግራይ ላይ ያለ አልተሳተፈም ማለት ጥያቄ ነው ያቀረብኩልህ ያለው እኮ አሁን ይኸውልሽ ጥያቄሽ እናንተ ተሳትፋችኋል ወይ ነው ወይስ አዎ እናንተ ተሳትፋችኋል አልተሳተፍንም ለምንድን ነው ያልተሳተፋችሁት አሳታፊ መድረክ ስላልሆነ ጥሪ አልቀረበላችሁም ቀርቦልናል ታዲያ ለምንድን ነው ያልተሳተፋችሁት ይኸውልሽ እኛ ያልን ያለነው አሁንም ይያልኩሽ ያለውት ከመጀመሪያው እኩል ፖለቲካ ፓርቲዎችን የሚያይ ፕላትፎርም ከሆነ ነው ለትግራይ የሚበጀው ለውጥ የሚያመጣው ኦኬ ከዚህ ውጪ ያሉ ፕላትፎርሞች በሙሉ የነበረውን ስርዓት ከማስቀጠልና እኛ ልናደርግ የነበረውን ፖለቲካ ትግል ከማኮላሸት ውጪ ጥቅም የለውም ለትግራይ ህዝብ ለምሳሌ አንድ ቢሮ ወይ ሁለት ቢሮ የኛ ተወካዮች ቢይዙ እዛ 60 ምናምን የቲፒኤልኤፍ ሰዎች ባሉበት ላይ ድምጽሽም አይሰማ ከቲፒኤልኤፍ የዲሞክራቲክ ሴንትራሊዝም አንጻር ደግሞ ሰው የራሱን ሐሳብ ወይ ደግሞ የሌላን ሐሳብ ደግፎ መቆም የሚችልበት ሁኔታ ቢኖር ቢያንስ አንድም ሆነን ሁለትም ሆነን ባሉት ቦታዎች ላይ ሌሎችን አሳምነን ቮት ማስደረግ እንችላለን ቲፒኤልኤፍ ግን እንደዛ አይደለም የሚሰራው ከላይ ከወረደው አስተሳሰብ ውጭ ሲያራምድ የተገኘ ይጠየቃል ማለት ነው። ስለዚህ በዛታችን እኩል ካልሆነ እኩል የሆነ የመወሰን እና ቮት የማድረግ አቅም ከሌለን አንድም ሁለትም ወንበር ብትይጂ በእነሱ አስተሳሰብ ወንበሩን ለግላዊ ጥቅም ከማዋል ውጪ ለህዝብ ጥቅም ማዋል አይቻልም። የሞከሩ እኮ አሉ ይኸውልሽ ያልሆነ ሆኖ እኮ አይደለም ባይቶና የሚባል ፓርቲ ሁለት ቢሮዎችን ይዟል ታዩ ባይቶና ከዛ ስርዓት አካሄድ በትንሽ ወጣ ለማለት ሲሞክር አሁን ያለው ፕሬዝዳንት ራስ ወጥቶ ተናግሯል መስራት አልቻልኩም ብሎ ይሄን አስተዳደረን እስከ ቀበሌ ማውረድ አልቻልኩም ወረዳም ዞባም ጣቢያም ስለዚህ ለምን ስለኛ አይደለም ያልኩሽ ያለው ፕሬዝዳንት ነው ማለት ይሄ ስርዓት ከላይ እስከታች በዲሞክራቲክ ሴንትራሊዝም ነገሩን በሙሉ ጠፍንጎ ይዞ ፕሬዝዳንት የሆነ ነው ሰው ማሰራት አይችልም አይደለም እኛ ሁለት ቢሮ አንድ ቢሮ ይዘን ማለት ነው ስለዚህ እኛ የጠየቅነው ይሄን ስርዓት ነው እንዲቀየር የጠየቅነው ይሄ ስርዓት አገባቡ አወቃቀሩ እኩልነትን በሚያሰፍን መንገዱ ቢሆን እኛ ድምጽ የህዝብ ጥቅምን ወደፊት ማራመድ እንችላለን የህዝብ ጥቅም ወደፊት ማራመድ ማንችልበት ፕላትፎርም ላይ ገባን ማለት ግን የህዝቡን የመታገል ፍላጎት እኛ ምን ገለዋለን ማለት ነው የሚታገልበት አብሮ የሚታገልበትን መንገድ እናሳጣዋለን ስለዚህ እኛ የወሰነው ውሳኔ ስታይ አሁን ያለውን ሁኔታ ስታይ በትክክለኛ ውሳኔያችን ትክክል እንደነበረ ነው የምታየው እስቲ አሁን አጠቃላይ ሀገሪቱ ያለችበትን ሁኔታ እንይመለከታናል እና በየቦታው ጦርነቶች አሉ በየቦታው ግጭቶች አሉ ካንዱ ሀገር ወደ ሌላ ሀገር መሄዳውን በዚህ ሰዓት በጣም አስቸጋሪ ነው ያለውና ከዚህ የቀውስ አዙሪት ለመውጣት እንደ መፍትሄም ታስቀምጣው ነገር ይኖራል ሁላችንንም ምን ይነካን ይሄ ነገር ማለት ነው በርግጥ ትግራይ ላይ ያለው መጠን ይለይ ይሆናል ከሌሎቹ ግን ዞሮ ዞሮ የመፈራረስ አደጋ ተጋርጦብን ያለው እና ከዚህ ለመውጣት አንተም እንደ አንድ ፖለቲከኛ ምን መደረግ አለበት ትላለህ ወይ እኔ ለኢትዮጵያ ያለው መድኃኒት የግድ ትግራይ ውስጥ ያለው መድኃኒት መመሳሰል አለበት ይላል አስብም የኛ ምናልባት አይ መጣልሻለሁ ወደ ኢትዮጵያም ቢሆን ግን ኢትዮጵያ ውስጥ አንፎርቹኔት ትግራይ ላይ ያስቀመጣችሁት መፍትሄ ቲፒኤልኤፍ ማውረድ አለበት የሚል ነው ቲፒኤልኤፍ ወይ ደግሞ ይሄ ስርዓት ሁሉንም በእኩል ማሳተፍ የሚችል ስርዓት ስላልሆነ
ميون باتم ادلوش بامولو سلامي بلا اونم فلاغو سلاليلو يالو امراج هي سرعات تنستو كلن باكل مياساتف سرعات ممطات اللبن ك بارتيو اي 30 عامت يا 50 عامت باري انصار وان بارتي سيستم نو تگراي وست يالو اوكي هي سرعات يقرصو يهادق ميبال ينبربت يا اديسابا سرعات الله سمو يقير بزوم ما هون ليجنس لا ينورو يشلا የኢትዮጵያ ሁኔታ ይለያል እኛ ስለ አንድ ብሔር ነው ያወራውሽ ያለውት አሁን ቲፒኤልኤፎችን ምልሽ ሌሎች ብሔር አይደሉም እንግዲህ ያው ስለ አንድ ብሔር ይሄን መፍቴ መውሰድ አለብን ይላሉ ኢትዮጵያ ግን በብሔር ብሔረሰብና ህዝቦች የተዋቀረች ነች ስለዚህ ሪፕረዘንቴሽን ሚሉት ጉዳይ እዛ ኢምፖርታንት ይሆናል ማለት እዚህ ሐሳብ ሪፕረዘንቴሽን ነው ሶ ሰልሰያ ነው ሚለውን ሐሳብ ሪፕረዘንት መደረግ አለበት ነው ያልን ያለ ነው ወደ ኢትዮጵያ ሰጂ ግን የብሔር ብሔረሰቦችና ህዝቦች ሪፕረዘንቴሽን ነው እዛ ላይ ደግሞ ዲሞክራሲ ስታመጭበት የህዝቦች ቁጥር ትርጉም ይኖራል የህዝቦች ቁጥር ትርጉም ያለበትና በተለይ አሁን ባለው ሲስተም ደግሞ የግድ ብዙ ቁጥር ያለው ህዝብ የተሻለ ቮት ያገሪቱን ሁኔታም የመወሰን ኃላፊነት ይሰጣል ህገ መንግስቱ ስለዚህ የግድ ዶሚናንስ መኖር አለበት ማለት ነው ኢትዮጵያ ውስጥ ዶሚናንት የሆነ በህዝብ ቁጥር የበዛ ህዝብ ያገሪቱን መጪ ሁኔታ መወሰን ይችላል ማለት ነው ትግራይ ይሄ አይጠቅም ሀገራዊ የምክክር መድረክ ቢዘጋጅ አሁን በየቦታው ያሉትን ግጭቶች ማስቀረት ይችላል ወይ ችግሩን ሊቀርፍ ይችላል ወይ ማለት ይችላል አዎ እኔ እሱን ነው ማለት የትግራይንም ጨምሮ ሁሉን አቀፍ ሁሉን አካታች የሆነ የፖለቲካ መድረክ ቢካሄድ አዎ እንግዲህ መነጋገር ጥሩ ነው አይ ቲንክ መፍትሄ የሚመጣው በዛ ነው ግን ሊሚት ተቀምጦለት አይደለም ለሚመጡ ሐሳቦች ከዚህ እስከዚህ ብቻ ነው ማሰብ የምትችለው ተብሎ አይደለም ትግራይም በዚህ አይነት ነገሮች ላይ ስትሳተፍ ይጥቅመኛል የምትለው በሙሉ እዛ ጠረጴዛ ላይ ማቅረብ እንድችል ሌላው መስማማት ሲኖርበት ነው የሌላውንም መፍትሄ እዛ ጠረጴዛ ላይ ተቀምጦ ሁሉም ተነጋግሮበት የተሻለው መንገድ ሁሉም እንዲመርጥ መደረግ አለበት ይያስባሉ ሶ ምክክርም በዩ ድርድርም በዩ ምንም በዩ ኢትዮጵያ መቀጠል የምትችልበትን ሁኔታ በነግግር ማምጣት ከተቻለ ትንሽ አወቃቀር ችግር አለበት የስለማሰብ ያ ትንሽ አስቸጋሪ ሊሆን ይችላል ግን ለማንኛውም ያለው መንገድ ያ ነው በነግግርና በመግባባት ነው አብሮ መኖርም መለያየትም ካስፈለገ ያ ነው መንገዱ ከዛ ውጪ ያለው መንገድ ያ አውዳሚ ስለሆነ ሶ ኢትዮጵያ ውስጥ አንፎርቹኔትሊ እኔ ይሄ ነው ሶሉሽንም ብል ስልጣን ላይ መቆየት የሚፈልግ አካል አለ ኢህአዴግ ነበር ብልጽግና ወይ በተሻለ መጠን ሁሉንም አቅም እዛ ላይ ሰብስቦ መግዛት ነው የሚፈልገው አይ ቲንክ ቲፒኤልኤፍም እንደዛ ነው ማድረግ የሚፈልገው ይሄ መቆም አለበት አይ ቲንክ ኢትዮጵያ ውስጥም ትግራይ ውስጥም መቆም አለበት ሁለቱም ላይ ይሄ ቆሞ መነጋገር እንዳልኩሽ መፍትሄ ምንድነው የሚለው ነገር በእኩልነት መነጋገር ያስፈልጋል አለበለዚያ ሌላውም ነፍጥ ያነሳው ቀደም ስትያቸው የነበረውም ለሌላ አይደለም የሚመጣው እሱም መጥቶ ጉልበተኛውን አስጦ እሱም ጉልበተኛ ሆኖ ሌላ ጉልበተኛ መጥቶ ደግሞ እስኪጥለው ሳይክል ነው የሚሆነውና በዚህ መሃል ያው አገሪቱ ትወድማለች ህዝቡም በጣም ከፍተኛ የሆነ ችግር ውስጥ ይገባል ስለዚህ ይሄ መፍትሄ ቀርቶ መነጋገር ያስፈልጋል የሚለው አይ ቲንክ ለሁሉም የሚያስኬድ ነው አሁን እንግዲህ ሌላ ጦርነት ፊት ለፊታችን ላይ የተጋረጠ ይመስላል የትግራይ ህዝብ ይሄ ሁሉ ጥያቄ ያለ ይሄ ሁሉ ችግር ውስጥ ያለ የኢትዮጵያ መንግስትና የኤርትራ መንግስት በየሚዲያዎቻቸው የሚጎስሙት ነገር የጦርነት ነጋሪት ነው አንዳንዴ ነገሮች ያስፈራሉ ወዴት እየሄዱ ነው የሚያስብል ሁኔታ አለና እነዚህ ኃይሎች እነትን እንደሚሉት ወደ ጦርነት ቢገባ የትግራይ ህዝብ ጣፈንታ ምን ሊሆን ይችላል እዚህ ጋር የራስህን የግልህን አስተያየት ልትሰጠኝ ችግር የለው አንፎርቹኔትሊ ያሁን የሚፋጠጡበት ሁለቱም አገሮች ናቸው እንግዲህ ኢትዮጵያም ኤርትራም
ሁለቱን የሚያገናኛቸው ዋና border ትግራይ መሆኑ ነው። ትግራይ ደግሞ በዚህ ባለፈው 3 አመት ጀኖሳይድ ተፈጽሞበት በጣም ከፍተኛ የሆነ ድቀት ደርሶበታል። ሰብአዊ ቁጥራዊ ኢኮኖሚያዊ ማህበራዊ ችግሮች በጣም ከፍተኛ ሁኔታ የተንሰራፈበት ብሄር ነው። አሁን በዚህ ላይ ተጨማሪ ጦርነት የሚመጣ ትልቁ ችግር የሚመጣው ከምንም በላይ ትግራይ ውስጥ ነው። ያው ጦርነት ስለሆነ ወደዛም ወደዚህም ሄደ ያው ክፉ የሆነ ኮንሲኩዌንስ አለው። ከዚህ አንጻር ስታይ ትግራይ ይሄን ውጊያ ልትናፍቀው የምትችል አይደለም። ቢያንስ ግን እዚህ ላይ ትግራይ ምንድን ነው አቁሟ ማለት የኤርትራ መንግስት የሚሆን የኢትዮጵያ መንግስት የትግራይን ድቀት ወይ ደግሞ የትግራይን ችግር ኮንሲደር አድርገው ለትግራይ ብለው ነገሮችን ይተዋሉ ወይ ብለሽ ስታሰቢ እኔ አይመስለኝም። ኦፍኮርስ እንደ ኢትዮጵያ አካል የኢትዮጵያ ጥቅሞችን ማየት ይችላል። ግን ደግሞ ከምንም በላይ መኖር መብላት፣ ግዛትሽ ላይ መኖር ምናምን አለብሽ። ስለዚህ እነዚህ ቀድሞ ተሟልተውለት ከዛ ሀሳቡን ደግሞ የሚገልጽበት እዚህ ጉዳይ ላይ ሀሳቡን የሚገልጽበት ስርዓት ወይ ደግሞ መንግስት ተተክሎለት እዛ ሙሉ ለሙሉ ምን ማድረግ አለብኝ ማለት እቺ ኢትዮጵያ የምንላት ሀገር አሁን ይሄን ፈልጋለች ወይ ደግሞ ይሄ ያስፈልጓታል። ስለዚህ ይሄ ለጋራ ጥቅማችን ተብሎ ደግሞ የሚደረግ ነገር ካለ የዛኔ ማየት ይቻላል ማለት ነው። አሁን ግን ትግራይ እንደ ትግራይ በመኖርና ለመኖር ባለችበት ሰዓት ላይ ሌላ ኮንፍሊክት ላይ አንዱን ደግፋ መቆም ይቸግራታል። በእነዚህ ባልኩሽ ምክንያቶች ሌላ ፋክት ደግሞ አለ። ሙሉ ለሙሉ የትግራይ ህዝብ ያልደገፈው ነገር ደግሞ አይሆንም። የትግራይ ህዝብ ነው የሚልሽ። ቲፒኤልኤፍ ራሱ ቢደግፈው ምንም የሚሳካ ነገር አይኖርም ማለት ቅድም ነግሬሻለሁ። ቲፒኤልኤፍ እና የትግራይ ህዝብ አሁን ያሉበት ሁኔታ ነግሬሻለሁ። ስለዚህ አሁን ማንም የትግራይን ይሁንታ የሚፈልግ አካል ካለ ከትግራይ ህዝብ ጋር ነው ኔጎሼት ወይ ደግሞ መነጋገር ያለበት። ክቡራን ተመልካቾቻችን ከሳልሳይ ወያነ ፓርቲ ምክትል ሊቀመንበር አቶ አሉላ ኃይሉ ጋር ያደረግነው ቆይታ በዚህ አበቃን። ሳምንት በሌላ እንግዳ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።